ከሁለት ሳምንት ገደማ በፊት ፒያሳ ላይ የተገናኘንለት መልሰን እንደምንገናኝ ቃል ገብተን ነበር። ያኔ በገባነው ቃል መሰረት ዛሬ ደግሞ ከሜክሲኮ እስከ ሳር ቤት ያለውን እንዲህ ያማረን ጎዳና ለማየት ነው የመጣ ነው። በጣም ደስ የሚል ስራ ነው። እንግዲህ በተደጋጋሚ እንዳነሳሁት ከተማችንን ማስዋብ፣ ከተማችንን መስራት መቀየር እንፈልጋለን። በዚህ አይነት ከፍተኛ ጥማትና መሻት አለን። ከተማችንን የምንሰራው እኛ ነን፣ ሌላ የሚሰራልን ሰው የለም። ሌላ ኮሜንት ሊያደርግ ይችላል፣ ሊተች ይችላል። የእኛን ሀገር ማንም አይሰራም። ይህ ሀገር ሀገራችን ነው፣ የምንወደው ሀገራችን ነው። በትጋትና በቅንነት መስራት እንዳለብን እናምናለን። ለህዝባችን ቃል በገባነው መሰረት ምንም እንኳ ዝናብ ሁኔታው ምቹ ባይሆንም በከፍተኛ ትጋት ያማረ ነገር መስራት ተችሏል። እንግዲህ አዲስ አበባ ህዝብ፣ መላው የኢትዮጵያ ህዝብ ማወቅ ያለበት ኢትዮጵያም እንዲህ ውብ መሆን ትችላለች። ልጆቿ ከተባበሩ ከሰሩ ማስዋብ መቀየር ይቻላል። በእርግጥ ብዙ ሀገር ስንሄድ የምናደንቀው የምንደመምበት ስራ ይሄው ነው። ንጹህ አስፋልት፣ ንጹህ ወክወይ፣ ባይክ ሩት፣ እንዲህ የሚመች መስክ መንገድ ነው የሚታየው። እዚያ ስናይ የሚደነቅ፣ እዚህ ስንሰራው ግን ስህተት ሊሆን አይችልም። እዛ ስናየው ስልጣኔ፣ እዚህ ስንሰራው ኋላ ቀርነት ሊሆን አይችልም። እዛ ስናየው የመንግስታትና የህዝብ የጋራ ጥረት ውጤት፣ አፍሪካ ላይ ግን የማይታይ ተደርጎ የሚገለጸው ነገር ስህተት መሆኑን በተግባር አሳይተናል። እዚህ ቦታ ላይ በጣም ብዙ ነገር ተምረናል። አንደኛ ስራ ተምረናል። በሶስት ሺፍት ቀንና ማታ መስራት፣ በዝናብ ውስጥ መስራት ተምረናል። ንጹህ ነገር መስራት ተምረናል። መትከል ተምረናል። ማስፋት ተምረናል። ኢንፍራስትራክቸር ነው እንዳያችሁት፣ በየከተማው የምንሰራ ኮሪደር ስራ ቢያንስ በአንድ ወገን ሶስት መኪና የሚያሳልፍ፣ በሌላ ወገን ሶስት መኪና የሚያሳልፍ፣ እስከ አምስት የሚያሳልፉ አሉ። በየትኛውም የዓለም ስታንዳርድ በከተማ ለዳውንታውን በጣም ሰፊ የሚባል ጎዳና ነው። ከዚያ በተጨማሪ የባይክ ሩት አለው እንደምታዩት፣ ወክወይ በጣም ሰፊ አለ። እዚህ ውስጥ ኢንፍራስትራክቸር አለ። እዚህ ውስጥ ስራ የመቻል ልምምድ አለ። እዚህ ውስጥ ለሀብታም የመኪና ጎዳና፣ ለድሃው ደግሞ የእግረኛ መስክ አለ። ለልጆች ደግሞ የባይክና የስኩተር ሌን አለ። ይሄ በጣም ኢንክሉሲቭ የሆነ ለድሃውም ለሀብታሙም የሚመች ሲያዩት የሚያረካ ለብዙ የአፍሪካ ሀገራት ትምህርት የሚሆን ነገር ነው። አንድ እንደው ከድፍረት ጋር መናገር የምፈልገው ነገር መላው የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ኢትዮጵያ እየተሰራች ነው፣ የኢትዮጵያ መንግስት እየሰራ ነው። ይሄ እኛ እዚህ እንደ ዋዛ የምናየው ስራ በብዙ የአፍሪካ ሀገራት አይታይም። ብዙ ችግር ቢኖርብንም እየሰራን እየለወጥን ያለን። ሁለተኛ ማረጋገጥ የምፈልገው ነገር በዚህ መንገድ ሳናቆራርጥ ለጥቂት ዓመታት አዲስ አበባን ከሰራን ካለምንም ጥርጥር በዓለም ላይ ምርጥ ከሚባሉ ከተሞች፣ በአፍሪካ ላይ ምርጥ ከሚባሉ ከተሞች አንዷ ትሆናለች። ራሷ መልክዓ ምድሯ፣ አየሯ የተመቸ ነው። ስንሰራ ደግሞ ያንን ውበት ሞር ማጉላት ማውጣት እንችላለን። የተሻለ ለአይን የሚማርክ ለጤና የሚመች ለኑሮ ምቹ የሆነ ከተማ እናደርገዋለን። እስካሁን እየፈረሰ ያለው ሁላችሁም እንደምታዩት አሳዛኝ የኑሮ ዘዬ ነው። በጣም ጥፍጥፍ ያለ ነገር ነው። ምንመኘው አይደለም። ቢያንስ በእኛ ይብቃ ወደ ልጆቻችን አይሸጋገር የምንለው የኑሮ ዘዬ እንጂ ብዙ የሚያስቀና አይደለም። እሱን እያፈረስን ግን በፍጥነት ደግሞ እየገነባን እንደዚህ አይነት ነገር ለትውልድ ማሸጋገር አለብን። ለአዲስ አበባ ከተማ ነዋሪዎች፣ ለመላ ኢትዮጵያ ሕዝብ ያለኝ መልእክት ሶስት ነው። አንደኛ ማድነቅ፣ ውብ ስፍራ ውብ ስራ ስናይ እናድነቅ። በማድነቅ ውስጥ ትምህርት ስላለ፣ ሁለተኛው ከማድነቅ ቀጥሎ የሚመጣው ማስቀጠል። በዚህ መርካት በዚህ መቆም አደገኛ ነገር፣ ማስቀጠል አለብን። ብዙ ማስፋት አለብን። ከከተሞቻችን ከአዲስ አበባ ወጥተን ብዙ ከተሞች ጋር መድረስ አለብን። ይሄ የምናየው ውበት ኢትዮጵያን ማዳረስ አለበት። ሲቻል ወደ አፍሪካ ማደግ አለበት። ማድነቅ ከቻል፣ ማስቀጠል ከቻል፣ ሶስተኛው ክሪቲካል ጉዳይ መጠበቅ ነው። ሰስቴን ማድረግ፣ አንዴ ሰርቶ ነገ የሚበላሽ ሳይሆን ሜንቴን እያደረጉ መጠበቅ ያስፈልጋል። ሬስትሩም እየሰራን ነው። የመኪና ፓርኪንግ እንደምታዩት በየቦታው እየሰራን ነው። እና ሰዎች ከተማቸው የነሱ ስለሆነ አገራቸው የነሱ ስለሆነ ከማድነቅ በኋላ መጠበቅን ሜንቴን ማድረግን የሁላችን ልማድ፣ ባህል እና የአሰራር ዘዬ እንዲሆን አደራ ማለት እፈልጋለሁ። ባለፈው ፒያሳ ላይ እንዳልኩት በቅርቡ ደግሞ ሌላ ቦታ እንገናኛለን። ሁሉም ጋር መልካም ስራ ነው ያለው። በእርግጥ ዝናብ አለ፣
አንዳንዴ በስራው ጥበት ምክንያት ሰዎች ይጉላላሉ፣ ግን እንጨርሰዋለን። የጨረሰውን እንጨርሰዋለን። ጀምረን የማንጨርሰው ቃል ገብተን የማንፈጽመው ነገር የለም። ቃል ከገባን ከልብ ለመፈጸም ስለምናደርግ እንፈጽማለን። የሚያስቸግረን ፈተና ካለ ለህዝባችን በግልጽ የምንናገረው ይሆናል። በመጨረሻ ያለኝ መልእክት ይሄ መንገድ ሲሰራ ሰዎች አጉላልተናል፣ ትራፊክ ይዘጋል፣ መንገድ ይዘጋል፣ ብዙ መጉላላቶች ነበሩ። ያ ሁሉ ግን ለዚህ ውበት ነው። ያ ሁሉ ግን ለከተማችን እድገት ነው እና በዚህ ስራ ስንሰራ በነበረው ሁኔታ የተጉላሉ የደከሙ የተሰላቹ ሰዎች ካሉ በዚሁ አጋጣሚ ቅርታ እንዲያደርጉልን፣ አገራችን ለማስዋብ ካለን ፍላጎት አንዳንዴ ትርፍ ሄደን ከሆነ በዚያ መንፈስ እንዲረዱን አደራ እያልኩ አዲስ አበባ ላይ ጀመርነው ነገር ገና ጅማሮ ነው። እኛ በርካታ መጠለፍ አንፈልግም፣ መትጋት እንፈልጋለን። የአዲስ አበባ ከተማ መስተዳደር በጣም ከፍተኛ ጥረት አድርገዋል። የፌዴራል ሰራተኞች ጥረት አድርገዋል። መላው ኢትዮጵያ ወጣቶች እዚህ ቦታ ላይ ጥረት አድርገዋል። ያ ሁላችሁም እንደምታውቁት ዲዛይኑም ገንዘቡም ስራውም ሞሮለስ የኛው ነው። አብዛኛው ነገር በእኛ የሆነ ነው። ብዙ ከፍተኛ ኮንትራክተር የተጠቀምንበት ስራ አይደለም። ይሄ እንዲቀጥል፣ የአዲስ አበባ ከተማ ትጋቱ እንዲቀጥል፣ የአዲስ አበባ ህዝብ ለለውጥ ያለውን ትጋት እንዲቀጥል እንዲያስቀጥል፣ የኢትዮጵያ ህዝብ እንደዚህ አይነት ለውጦች ዲማንድ እንዲያደርግ እንዲያስቀጥል ያስፈልጋል። ከበረታን በጥቂት ዓመታት የምንመኘውን ብዙ ጊዜ ያልነውን ብልጽግና እንጨብጠዋለን።